እንደምታውቁት ከዚህ በፊት እንደቀል ስልካችንን ታብታብ በማድረግ በኑት ኮይን ከ10 ሺህ ብር በላይ ማለት ይቻላል አብዛኛው ሰው ወደ ባንክ አካውንቱ አስገብቷል። አሁንም ላይ የኑት ኮይን ዋጋ በእጥፍ ጨምሮ ማለት ነው ሆልድ ያደረጉ ሰዎች ካሉ ከግማሽ በላይ ማለትም በእጥፍ ፕሮፊት አግኝተውበታል። አሁንም ልክ እንደ ኑት ኮይን አይነት በእጥፍ ገንዘብ ሊያስገኘን ይችላል የተባለ ኤርድሮፕ ብለም የተባለ ኤርድሮፕ አለ። እሱን ኤርድሮፕ እንዴት መስራት እንደምንችል ሙሉ ጋይድ ነው ያዘጋጀውላችሁ። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ መከታተላችሁ እንደትረሱ። የሌላ የታፕ ስዋፕ ከፈለጋችሁ፣ የሀምስተር ፉል ጋይድ ከፈለጋችሁ በዚሁ ቻናል ላይ የተለቀቁ ማግኘት ትችላላችሁ ማለት ነው። ከታች ሊንካቸውን አስቀምጥላችኋለሁ እየገባችሁ ማየት ትችላላችሁ ማለት ነው። ስለዚህ በዛሬ ቪዲዮ የሚሆነው የብለም ኤርድሮፕ ፉል ጋይድ ይሆናል። እንዴት አድርገን መስራት እንደምንችል ሙሉ እንዲሁም ደግሞ ማድረግ ያሉብንና የሌሉብን ነገሮች የምናወራ ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ ቤተሰሙን ትችላላችሁ። ወደ ቪዲዮ እንሄዳለን። እንግዲህ መልካም ጊዜ። በቅድሚያ እንግዲህ የብለምን ሊንክ ማግኘት አለባችሁ። ሊንኩን ማግኘት የምትችሉት ደግሞ ስፔሻል ከሆኑ ሰዎች ነው። ማለትም እንግዲህ ኢንቫይቴሽን የሚፈቀደው አንድ ሰው ኢንቫይት ማድረግ የሚችለው 5 ሰዎችን ብቻ ስለሆነ 5 ሰዎችን ኢንቫይት ካላደረጉ ሰዎች ጋር ማግኘት አለባችሁ ማለት ነው። ይህም ማለት ምንድነው እንግዲህ እኔ 5 ሰዎችን ኢንቫይት አድርጌ ጨርሼ በእኔ ሊንክ እናንተ መግባት አትችሉም፣ ወይም ደግሞ 5 ሰው ኢንቫይት ያላደረገ ሰው ማግኘት አለባችሁ ማለት ነው። ለዚህም እንግዲህ በቴሌግራም ግሩፔ ላይ ብዙ ኢንቫይት ያላደረጉ ሰዎች አሉ። እዚያ ላይ ሊንክ ይለቀቃል። እዚያ ላይ ገብታችሁ ማየት ትችላላችሁ። አታገሬ ቴክስ ብላችሁ መግባት ማለት ነው። ከዚያ በኋላ ዋንስ ሊንኩን ካገኛችሁት በኋላ እንደዚህ ነው። ወደ ሊንኩ እንገባለን ማለት ነው፣ ወይንም ደግሞ ላንች እንለዋለን። ከዚያ በኋላ ስታርት እንለዋለን ማለት ነው። ስታርት ካላችሁት በኋላ ወደዚህ ያመጣላችኋል፣ ወይንም እንደዚህ እንደምታዩት ይከፈትላል ማለት ነው። ከዚያ በኋላ መጀመሪያ የሚጠይቃችሁ ነገር እንግዲህ ዌልካም ቱ ብለም ይላችኋል። እንግዲህ ኤቭሪ ታፕ ተርን ኢንቱ ትሬዥር ሬዲ ቱ ሜክ ዩር ማርክ ኤንድ ብሉም ዊዛስ ምናምን ነገር ይላል። ስለዚህ ምንድነው እናደርገውኛ ክሬት አካውንት እንላለን ማለት ነው። ከዚያ ይህንን ካላችሁ በኋላ እዚህ ጋር ኒክኔም ይጠይቃችኋል፣ ወይንም ራሱ ሞልቶት ልታዩት ትችላላችሁ ማለት ነው። ከዚያ በኋላ ምንድነው ታደርጉት እዚህ ጋር የፈለጋችሁትን ኒክኔም ታስገቡታላችሁ ማለት ነው። ከዛ ካስገባችሁ በኋላ እዚህ ጋር ማለት ነው ይሄንንም ኤዲት ማድረግ ትችላላችሁ። ያልተያዘ ዩዘርኔም ነው እዚህ ጋር ማስገባት ያለባችሁ ማለት ነው። የተያዘ ዩዘርኔም ከሆነ ስለማይሰራ ለምሳሌ ይሄኛው እንግዲህ ጉድዋን ዛትስ አቬሌብል ይለኛል። ይሄንን ስለዚህ መጠቀም እችላለሁኝ። ከዛ በኋላ እዚህ ጋር ኮንቲኒ የሚላለ ይሄን እጫናለሁኝ። ከዛ በኋላ እንደምታዩት ዌ አር ክራፍቲንግ ዩር ኤክስፒሪየንስ ይልና እንተለከቱት እንደዚህ ያመጣልናል። ከስተማይዝ ያደርግልናል ወይንም ሃርቨስት ዴይሊ ሪዋርድ ይልና እንደዚህ ክራፍት አድርጎ እስከሚጨርስ ጠብቁታላችሁ። ከዛ በኋላ የመጀመሪያው ዴይሊ ቼኪን በተሳካ ሁኔታ ሰርተናል ማለት ነው። ከዚህ በኋላ ምንድን ነው የምናደርገው እንግዲህ አሁን ስንገባ 10 ብለም ፖይንትና 5 ፕሊስ ፕሌይ ፓስ የሚባሉ ነገሮችን ሰጥቶናል። ስለዚህ እዚህ ጋር እንገባና ኮንቲኒ የሚለውን እንጫውናለን። እንግዲህ እንደገባችሁ ይሄን ጨርሳችሁ ስትገቡ የሚከፈትላችሁ እንደዚህ ነው። በመጀመሪያ እንደገባችሁ ማድረግ ያለባችሁ ነገር ምንድን ነው እዚህ ጋር ስታርት ፋርሚንግ የሚላለ ይሄንን መጫን ይሆናል ማለት ነው። ይህንን ከነካችሁት በኋላ ምንድን ነው የሚያደርገው እንግዲህ ፋርም ማድረግ ይጀምራል፣ ወይም ደግሞ ፋርም ማድረግ እዚህ ጋር አስጀምራችሁት ማለት። ይህም እንግዲህ በየ8 ሰዓቱ እየገባችሁ ፋርም የምታደርጉት ነው። ፋርም የምታደርጉትም እዚህ ጋር ሲቆጥር ታዩታላችሁ ማለት ነው። በየ8 ሰዓቱ እየገባችሁ ክሌም ማድረግ ትችላላችሁ ማለት ነው። ስለዚህ እንግዲህ ሌሎች የምንሰራቸው ስራዎች ምን እንደሆኑ ላሳያችሁ። መጀመሪያ እዚህ ጋር እንግዲህ ፋርም የሚሉን ከጨረሳችሁ በኋላ እዚህ ጋር ታስክስ የሚል ኦፕሽን አለ። እዚህ ውስጥ ትገባላችሁ። እዚህ ጋር ከገባችሁ በኋላ እንደምትመለከቷቸው የተለያዩ ታስኮች አሉ። እነዚህን ታስኮች 10 ታስኮች ናቸው መስራት አለብን ማለት ነው። የመጀመሪያው ታስክ እንግዲህ ቡስት ብለሚልና 200 ቢፒ ፖይንት ይሰጠናል። ስለዚህ ይህንን ስታርት እንለዋለን። ስታርት ካላችሁት በኋላ ወደዚህ ያመጣችኋል። ስለዚህ ይህንን ጀስት ባክ አድርጉት ወይንም ደግሞ ከላይ ካንስል እንኩት ማለት ነው። ከዚያ በኋላ ክሌም የሚል ኦፕሽን ይከፈትልናል። ይህንን ክሌም እናደርገዋለን ማለት ነው። ከዛ በኋላ ሌላኛው ነገር ደግሞ እዚህ ጋር ሰብስክራይብ ቱ ብለም ቴሌግራም የሚል አለ። ይሄንን ስታርት ትሉታላችሁ። ስለዚህ ይሄን የቴሌግራም ቻናሉንም ተቀላቀሉት። እንዲሁም የፎሎ ትዊተር ላይ ፎሎ የምታደርጓቸው ሪትዊት የምታደርጓቸው ነገሮች አሉ። እነዚህን በሙሉ መጨረስ አለባችሁ ማለት ነው። እዚህ ጋር ያሉትን ታስኮች እየጨረሳችሁ ሁሉንም ክሌም አድርጓቸው። የቴሌግራም ቻናሉ ሊቆይ ይችላል፣ ወይንም ጆይን አድርጋችሁ ኮንፊርም ማድረግ ስላለበት እስከ 24 ሰዓት ሊቆይ ይችላል። ይሄ 90 ፖይንት የሚያስገኘው ማለት ነው። ከዛ በኋላ ሌሎቹ ግን እነዚህ የትዊተር ወዲያውኑ ነው የሚሰጣችሁ። ስለዚህ እዚህ ጋር ያሉትን ሁሉ ሁሉንም ፖይንቶች ጨርሷቸው ማለት ነው። ስለዚህ ለምሳሌ እኔ አሁን የገባሁት አሁን ያለኝ ፖይንት ማለት ነው 290 ፖይንት ነው። ስለዚህ ፖይንታችንን ጨምር። ስለዚህ እንደምታዩት የቻናል ቤተሰቦች እዚህ ጋር ያሉትን ሁሉንም ታስኮች ሰርቻቸዋለኝ። የሚቀሩት 2 ታስኮች ናቸው። የመጀመሪያ የቴሌግራም ቻናል ነው። ይህም እንደነገርኳችሁ 24 ሰዓት ሊቆይ ይችላል። ከዚያ በኋላ ክሌም እናደርገዋለን። ከዚያ በኋላ ሁለተኛው ደግሞ እዚህ ጋር የቀረን ማለት ነው ፋርም ፖይንትስ 1000 ፖይንቶችን ፋርም ስናደርግ የሚሰጠን። ይህም እንግዲህ እዚህ ጋር እየገባን ዴይሊ ፋርም አድርገን 1000 ፖይንት ስንደርስ ይሄ ታስክ የሚሰጠን ይሆናል። ከዛ በኋላ 150 ቢፒ ፖይንት ማግኘት እንችላለን ማለት ነው። ከዛ ተጨማሪ ሌላ ማግኘት የምንችልበት መንገድ ደግሞ
እዚህ ጋር እንደገባችሁ የሚያመጣላችሁ ድሮፕ ጌም ይሚላል። እዚህ ጋር እንግዲህ ፕሌይ ፓስ ይሰጣችኋል። እነዚህን አምስት ጊዜ ነው መጫወት የምችለው ማለት ነው። ስለዚህ ጨዋታው እንዴት እንደሆነ ላሳያችሁ። በቅድሚያ የተሰጠን እዚህ ጋር ታዩታላችሁ፣ አምስት ብቻ ነው። አምስት ጊዜ ነው መጫወት የምንችለው። ስለዚህ ፕሌይ የሚለውን ይህን እንጫነዋለን ማለት ነው። ይህንን ከነካችሁት በኋላ ወደዚህ እዚህ ጋር እንደምትመለከቱ የተለያዩ አረንጓዴ ነገሩ የነካችሁ የምትጫወቱበት ነገር ያመጣላችኋል ማለት ነው። ስለዚህ ተጫወታችሁ ከሰጣችሁ ከጨረሳችሁ በኋላ ፖይንትን ሰጣችኋል። እንደነገርኳችሁ እዚህ ጋር ያሉትን ቦምቦችን መንካት የለባችሁም። ይህን የፍሪዝ ፖይንቱን ከነካችሁ ወይም የፍሪዝ ምልክቱን ከነካችሁ ግን እንደዚህ ያቆሙላችኋል። ቦምቡን ከነካችሁት ደግሞ ሙሉ ያላችሁን ፖይንት እዚህ ጋር የሰበሰባችሁትን ከላይ የሰበሰባችሁትን ያጠፋባችኋል ማለት ነው። ለምሳሌ እዚህ ጋር አንድ ቦምብ ከመጣ ነክቼ አሳያችኋለሁኝ፣ ግን መንካት የለባችሁም። ጀስት አረንጓዴዎችን ብቻ በተቻላችሁ መንከት በተቻላችሁ መጠን ለመንካት ሞክሩ። እስከ 150 እስከ 160 ድረስ ልትሰበስቡ ትችላላችሁ። እንደምትመለከቱ ቦምቡን ስነካው ዜሮ ነው የሚሆነው፣ ፍሪዙን ስነካው ደግሞ ሆልድ ነው የሚያደርግልኝ ማለት ነው። ስለዚህ በጥንቃቄ እንደዚህ እያደረጋችሁ መሰብሰብ ትችላላችሁ ማለት ነው። ሰከንዱ የሚቆየውም እዚህ ጋር ለ30 ሰከንድ ብቻ ነው ማለት ነው። ከዛ ከሰበሰባችሁ በኋላ ያገኛችሁን ፖይንት እዚህ ጋር ያሳያችኋል። ይህንን እንግዲህ ከፈለጋችሁ ፕሌይ ማድረግ ትችላላችሁ። እኔ 3 ፖይንት ወይም 3 ፕሌይ ፓስ ቀርቶኛል። በ3ቱ መጫወት ትችላለሁኝ፣ 3 ጊዜ ብቻ ማለት ነው። ስለዚህ ስትጫወቱ በጥንቃቄ መጫወት አለባችሁ ማለት ነው። ስለዚህ ሌላኛው የምታገኙበት አማራጭ ደግሞ ወይንም ደግሞ ይሄንን የብለን ፖይንታችሁን ማሳደግ የምትችሉበት አማራጭ ፍሬንድ በመጋበዝ ነው። እንደነገርኳችሁ እንግዲህ መጋበዝ የምትችሉት በዚህ ኤርድሮፕ ላይ ማለት ነው። 5 ሰዎች ብቻ ናቸው። እንደምትመለከቱት እኔ ከዚህ በፊት አልጋበዝኩም። ስለዚህ የመጀመሪያ ሰው ስትጋብዙት እሱ ከሚያገኘው 10% ታገኛላችሁ። ከዚያ በኋላ ደግሞ እሱ ከጋበዛችሁ ሌሎች ሰዎች ላይ 2.5% ታገኛላችሁ ማለት ነው። ማለትም መጀመሪያ ኢንቫይት ያደረጋችሁት የፈርስት ሌቭል ሪፈራል አለ፣ ከሱ 10%፣ ከዚያ በኋላ ከሁለተኛ ሌቭል ደግሞ 2.5% ታገኛላችሁ ማለት ነው። ስለዚህ ኢንቫይት የምታደርጉትን ሰው በጥንቃቄ መረጡ ማለት ነው። የሚሰራ ሰው መሆን አለበት። የማይሰራ ሰው ኢንቫይት አድርጋችሁ አካውንታችሁ ላይ ጀስት ቁጭ ነው የሚለው ማለት ነው። ስለዚህ በጥንቃቄ የሚሰራ ሰው መርጣችሁ ኢንቫይት አድርጓቸው ማለት ነው። ከዚያ በኋላ እንግዲህ ማድረግ ያሉባችሁና ማድረግ የሌሉባችሁ ነገሮች ልንገራችሁ። እዚህ ኤርድሮፕ ላይ ስትሰሩ በቻላችሁት መጠን አውቶ ክሊከር ላለመጠቀም ሞክሩ። ከዚ በፊት እንደምታስታውሱት ታፕ ስዋፕ ላይ አውቶ ክሊከር የተጠቀመ ቪፒኤን የተጠቀሙና መልቲ አካውንት የተጠቀሙ ባን እየተደረጉ ወይም አካውንታቸው ብሎክ እየተደረገ ስለሆነ በዚህም ኤርድሮፕ ላይ ሊተገበር ይችላል ማለት ነው። ስለዚህ ይህንን በጥንቃቄ ስሩት፣ በጥንቃቄ ኤርድሮፑን አድርጉት። እንዲሁም ፕሪሴል ይወጣለት ነው ማለት ነው። ባይናንስ ላይ እንደምታዩት ማለት ነው ፕሪሴል ወጥቶለታል። ስለዚህ በቅርቡ ባይናንስ ላይ ሊስት እንደሚደረግ እንጠብቃለን። እንዲሁም ዋጋው ሀሪፍ እንደሚሆን ይጠበቃል ማለት ነው። ስለዚህ የቻናል ቤተሰቦች ሊንኩን ቴሌግራም ቻናል ላይ ያስቀምጥላችኋለሁኝ ወይንም ደግሞ እዛ ላይ ሊንክ ማግኘት ትችላላችሁ ማለት ነው። ኢንቪቴሽን የሚለቁ ልጆች አሉ፣ የእነሱ ሊንክ ተጠቅማችሁ መግባት ትችላላችሁ ማለት ነው። የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁኝ። ለቻናል አዲስ ከሆናችሁ ሰብስክራይብ ማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።